ሰላም ጤና ስጥልኝ የዩቲዩብ ቤተሰቦች እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በዛሬው ቪዲዮ ስፖንጅ ሆነ ምርጥ የኬክ አሰራር በደስታብ ሲይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ኬኩን ለመስራት የተጠቀምኩት 2 ከግማሽ ኩባያ ኦል ፐርፐስ ዱቄት፣ 3 እንቁላል፣ ግማሽ ኩባያ ስኳር፣ ግማሽ ኩባያ ዘይት፣ 1 ኩባያ ወተት፣ 2 የሾርባ ማንኪያ የካካዎ ዱቄት፣ 1 የሾርባ ማንኪያ ቤኪንግ ፓውደር እና 1 የሻይ ማንኪያ ቫኒላ ናቸው። መጀመሪያ የማበስልበትን እቃ አዘጋጃለሁ። ድስቱን ዙሪያውን በወይራ ዘይት ቀብቼና ከስር እንዳይዝብኝ የማብሰያ ወረቀት አድርጌ ሙሉ ለሙሉ በዘይት ቀብቼ አዘጋጃለሁ። በማቀላቀልበት እቃ ውስጥ 3ቱን እንቁላሎች እየሰበርኩ አስገባለሁ። እንቁላሉ ላይ ያዘጋጀኋቸውን ግማሽ ኩባያ ስኳር፣ ግማሽ ኩባያ ዘይት፣ 1 ኩባያ ወተትና 1 የሻይ ማንኪያ ቫኒላ አስገባና አዋዳቸዋለሁ። አዋጄ ጨርሻለሁ። 2 ከግማሽ ኦል ፐርፐስ ዱቄትና 1 የሾርባ ማንኪያ ቤኪንግ ፓውደር ነፍቻ አስገባና አዋዳቸዋለሁ። በማሽን ነው ማዋህደው ወይም ማቦካው። መጀመሪያ ዱቄቱ ብትን እንዳይልብኝ ማሽኑን ሳላስነሳ አዋህደዋለሁ። ዱቄቱ ካዋህድነው ጋር በደንብ ከተቀላቀለልን በኋላ ማሽኑን አስነስተን እናዋህደዋለን። የኬኩ ሊጥ አዋህጄ አብኩቼና ቀላቀዬ ጨርሻለሁ። በሌላ ነስ ባለ ጎርጓዳ ሳህን ውስጥ 2 የሾርባ ማንኪያ የካካዎ ዱቄት አደርጋለሁ። የካካዎ ፓውደሩ ላይ ወተትና ካዘጋጀሁት የኬክ ሊጥ የተወሰነ አደርግና ቀጠን አድርጌ አብኩቼ አዘጋጀዋለሁ። የቸኮሌቱ ሊጥ በጣም ስለወፈረ ተጨማሪ ወተት አስገባና ቀጠን አድርጌ አዋጃ አዘጋጀዋለሁ። ሊጦቹን አዋጄ ጨርሻለሁ። ወደ መጋገሩ ሄዳለሁ። ከኬኩ ሊጥ የተወሰነውን ወደ ማበስልበት ድስት ውስጥ አደርጋለሁ። ከቸኮሌቱ ሊጥ በማንኪያ የቆነጠርኩ አልፌ ቁጭ ቁጭ አደርጋለሁ።
የመጣልኝን ዲዛይን ነው መሰራው እናንተም እንደ የምርጫችሁ አድርጋችሁ ዲዛይን ሰጣችሁ ማብሰል ትችላላችሁ። ከላይ የኬክ ሊጥ አድርጌ የቸኮሌቶች ሊጦች ሸፍናቸዋለሁ። አሁንም ሶስ ቦታ የቸኮሌቶች ሊጦች ቁጭ ቁጭ አደርጋለሁ። አሊቱን በዚህ መልኩ አስተካክዬ የራሴን ቅርጽ ወይም የራሴን ዲዛይን ሰጥቼ አዘጋጅቻለሁ። ወደ ማብሰሉ ሄዳለሁ። ኬኩን እሳቱን በጣም ቀንስ አድርጌ ለአንድ ሰዓት በምድጃ አብስለዋለሁ። ኬኩ ከአንድ ሰዓት በኋላ ይሄን ይመስላል። ቆንጆ ሆኖ ነው የበሰለው። መብሰሉን በስቲክን ቼክ አድርጌዋለሁ። በስሏል። አውጥቼ እዛው ድስት ላይ እንዳለ ለትንሽ ደቂቃ ቆየዋለሁ። ኬኩ በጣም ቆንጆና ስፖንጅ ነው የሆነው። ፍርፍር ነው ያለው። ዲዛይኑም በጣም ቆንጆ ነው የሆነው። ውስጡንም እንደምታዩት የሚያምር ነው የሆነው። ፍርፍር ብሎ ነው የበሰለው። ለቡና ለሻይ ቦታትም ምርጥ ነው። ሞክሩት። አሰራሩን ከወደዳችሁት ላይክ፣ ኮሜንት እና ሼር አድርጉት። አስተያየት ጥያቄ ካላችሁ መቀበላለሁ። አመሰግናለሁ። ደህና ሁኑ።